እግዚአብሔር ስም ብሩክ ይሁን አሜን እግዚአብሔር ይመስገን አሜን ክብር ለአምላካችን ይሁን አሜን እንቁምና እናንብ መዝሙር 150 ሃሌሉያ እግዚአብሔርን በመቅደሱ አመስግኑት በኃይሉ ጠፈር አመስግኑት በችሎቱ አመስግኑት በታላቅነቱ ብዛት አመስግኑት በመለከት ድምጽ አመስግኑት በበገናና በመሰንቆ አመስግኑት በከበሮና በዘፈን አመስግኑት አሜን በአውታርና በእምቢልታ አመስግኑት አሜን ድምጹ መልካም በሆነ ጸናጽል አመስግኑት አሜን እልልታ ባለው ጸናጽል አመስግኑት አሜን እስትንፋስ ያለው ሁሉ እግዚአብሔርን ያመስግን አሜን ሃሌሉያ አሜን ጌታ ሆይ እናመሰግናለን አሜን በዚህ ቃል አልፈ ስለምትናገረን ጌታ ሆይ እጅግ አድርገን እናመሰግናለን አሜን የሚኖረው ጊዜ ጌታ እግዚአብሔር ሆይ በዚህ ዝማሬ ደመደማልና እግዚአብሔር ሆይ በዚህ መደምደሚያ አሁን ጌታ ሆይ መጎብኘትን እንድትጎበኘን እንጸልያለን አሜን በቃልህ ወደኛ እንድትመጣ እንጸልያለን አሜን ጌታ ሆይ ይህ ጊዜ ያንተ ነው አንተ ተቆጣጠረው አሜን በመንፈስ ቅዱስ ኃይል ተቆጣጠረው አሜን ክብር ሁሉ ላንተ ይሁን አሜን እናመሰግናለን አሜን በኢየሱስ ክርስቶስ ስም አሜን በመዝሙር ውስጥ እያየን የመጣ ነው አስገራሚ ተስፋ በመከራ በስቃይ በችግር እንዲሁም በልዩ ልዩ ፈተናዎች የተሞላ እንደሆነ በእያንዳንዱ መዝሙር ክፍል ውስጥ አይተናል መንገዱ የፈተና ነው መንገዱ የመከራ ነው የችግር ነው ውጣ ውረድ አለበት እግዚአብሔር ይመስገን አሁን ያ የለም ከተስፋ ተነስቶ ወደ ሃሌሉያ ገብቷል እግዚአብሔር ይመስገን አሜን በዚህ መዝሙር ውስጥ 6 ቁጥር ናት ነገር ግን 10 ጊዜ እግዚአብሔርን ምን በሉ ይላል አመስግኑ ይላል በጣም በሚገርም ሁኔታ በብዙ ፈተና ውስጥ በብዙ መከራ ውስጥ ያለፈው ያ መጀመሪያ ያየነው ምስጉን ሰው ወይም ደግሞ በዛ ውስጥ ያለፉት እነዛ ሰዎች እግዚአብሔርን በመታመን የሚያልፉ ሰዎች መከራውን ያለፉ ሰዎች በመጨረሻ ያ ሁሉ ታልፎ መዝሙረኛው እንደዚህ ነው የሚለው እግዚአብሔር ይመስገን አሜን ሃሌሉያ አሜን የመጨረሻውን ሳቅ ምንስቀው እኛንን ትልጽነን ነበር ትላንትና እውነት ነው በዚህም የምናየው ይሄን ነው እግዚአብሔር ብቻውን ይመሰገናል አሜን ክብር ለእግዚአብሔር ይሁን አሜን ታዲያ በመዝሙር ውስጥ ግልጽ የሆነ ቋንቋ እናገኛለን እግዚአብሔር እንዴት ይመስገን እግዚአብሔርን እንዴት እናመስግነው ከዚህ ሁሉ ስቃይ ከዚህ ሁሉ መከራ ያዳነንን ከዚህ ሁሉ ፈተና በቃ ብሎ ይሄንን አስቆሞ ጨርሶ ፈጽሞ በድል የሚያቆመንን አምላክ ታዲያ እንዴት እናመስግነው ምን ብለን እንቀኝለት ምን ብለን እንዘምርለት ምን ብለን እናምልከው ምን ይሁን ምን እናቀርብ ለዚህ ጌታ ምን እንበል መዝሙረኛው በቁጥር 1 ላይ እንደዚህ ይላል እግዚአብሔርን በመቅደሱ አመስግኑት በኃይሉ ጠፈር ምን በሉት አመስግኑት እግዚአብሔር በማንኛውም ሁኔታ ያለ ገደብ ሊመሰገን ይገባዋል አሜን ሃሌሉያ አሜን እግዚአብሔር በምድር ብቻ አይደለም እግዚአብሔር በሰማይ ምስጋና ይቀበላል አሜን ሃሌሉያ አሜን እንዴት እናመስግነው እግዚአብሔርን በማንኛውም ሁኔታ ያለ ገደብ ሃሌሉያ እናመስግነው አሜን እግዚአብሔርን ያለ ገደብ በማንኛውም ሁኔታ ምን እንበለው እናመስግነው በምድር ብቻ አይደለም በሰማይ በኃይሉ ጠፈር አመስግኑት እግዚአብሔርን በመቅደሱ ብቻ አይደለም አሁን በምንም አመስግኑት በጠፈር በኃይል እዛ ሰማይ እግዚአብሔር ይባረክ አሜን እና እግዚአብሔር ይመሰገን ይገባዋል ያለ ገደብ በማንኛውም ሁኔታ በሰማይም በምድርም እንዴት እናመስግነው ይሄንን አምላክ እንደዚህ ይለናል ቁጥር 2 እግዚአብሔርን ስለ ብርቱ ሥራው እንድናመሰግን ያበረታታናል ምን ይላል ቁጥር 2 በችሎቱ ምን በሉት አመስግኑት በታላቅነቱ ብዛት ምን በሉት
አዎ እግዚአብሔር ስለአደረገው ስለ ብርቱ ስራው እስቲ ምንድነው ያ ብርቱ ስራው ምንድነው እግዚአብሔር ያደረገው ብርቱ ስራ እሱን ተው አሁን በእኛ ህይወት የፈጸመው ብርቱ ስራ ምንድነው ድንቅ ስራ እግዚአብሔር ሰርቷል በእኛ እግዚአብሔር እኮ በእኛ የሰራው ትልቁ ብርቱ ስራ በልጁ በክርስቶስ የፈጸመው ስራ ሃሌሉያ አሜን ትላንት ያንን ህዝብ በዚህ በመዝሙር ውስጥ የምናየው ያ ህዝብ እግዚአብሔር ከሸለቆ ተሸክሞ ያወጣው ህዝብ ነው ታስታውሳላችሁ በግብጽ የኖረ ህዝብ ነው እግዚአብሔር በድንቅ ተአምራት ያወጣው ህዝብ ነው ዛሬ ላይ ያ ሁሉ ታልፎ በሰገነት እግዚአብሔር ስለ ብርቱ ስራው ይመሰገናል በኔና በእናንተ ህይወት ደግሞ እግዚአብሔር ብርቱን ስራ ፈጽሟል እሱ ራሱ ምንድነው ብርቱ ነው ብርቱ የሆነ እርሱ በኔ ምን ብሏል ታላቅ ስራን አድርጓል እግዚአብሔር ስለ ብርቱ ስራው ሊመሰገን ይገባል እግዚአብሔር ይባረክ አሜን እግዚአብሔር ይባረክ አሜን እግዚአብሔር ይባረክ አሜን ከቁጥር 3 እስከ 6 ባለው ደግሞ በጣም በሚያስደንቅ ሁኔታ መዝሙረኛው ልዩ የሆነ ጥሪ አሁንም እንዴት እናመስግነው በሚለው አውዱስ ሌላ ጥሪ ይጠራል እስቲ እናንብበው በመለከት ድምጽ አመስግኑት በበገናና በመሰንቆ አመስግኑት በከበሮና በዘፈን አመስግኑት በአውታርና በእምቢልታ አመስግኑት ድምጹ መልካም በሆነ ጸናጽል አመስግኑት እልልታ ባለው ጸናጽል አመስግኑት እስትንፋስ ያለው ሁሉ እግዚአብሔርን ያመስግን ሃሌሉያ አሜን እንደዚህ ይለናል እግዚአብሔርን በሙሉ ኃይልና በሙሉ መሰጠት እናመስግነው በሙሉ ኃይል በሙሉ ኃይል ያ ሙሉ ኃይል ምንድነው እጆቻችን የሰሯቸው መሳሪያዎች ይምጡ ከበሮ ይምጣ ጸናጽል ይምጣ እምቢልታ ይምጣ እጆቻችን ያበጃጇቸው ሁሉ ይምጡ እና በሙሉ ኃይል በመሰጠት እግዚአብሔር ምን በለው እናመስግነው ጥሪ ያቀርባል እናመስግነው ያ ሸለቆ ምን ብሏል ሞልቷል ያ መከራ ታልፏል አሁን ስቃይ የለም አሁን ዝማሬ ነው አሁን አምልኮ ነው አሁን ስግደት ነው አሁን ውዳሴ ነው ሃሌሉያ እግዚአብሔር ይባረክ አሁን እዚህ ጋር ማጉረምረም የለም በሙሉ ኃይል እግዚአብሔር እናመልካለን አሜን በሙሉ መሰጠት እግዚአብሔር እናመልካለን አሜን ያ ሸለቆ ታልፏል ያ ጨለማ ታልፏል አሁን ዝማሬ ነው ያለው አሁን አምልኮ ነው ያለው በሙሉ ኃይል በሙሉ መሰጠት ይገርማል አንድ ነገር እዚህ ጋር መጨመር አለብን እግዚአብሔር እኛ በሰራናቸው ብቻ አይደለም መመለክ የሚፈልገው ጥሪው እንደዚህ ይላል እሱ ራሱ በሰራው እስትንፋስ ያለው ሁሉ በራሱ በሰው ሁሉ ሃሌሉያ አሜን ሊመሰገን ይገባል አሜን እኛ የሰራናቸውን ይገልጣል ከበሮ እምቢልታ ጸናጽል እነዚህ የኛ እጅ ስራዎች ናቸው በእነዚህን ዘምራለን ግን እንደዚህ ይላል አይ ከዚህ ያልፋል እስትንፋስ ያለው ሁሉ ማንን ማምለክ አለበት ማንንም ማመስገን አለበት እግዚአብሔርን ማመስገን አለበት አስደናቂ ነው ክብር ለእግዚአብሔር ይሁን አሜን ክብር ለእግዚአብሔር ይሁን አሜን እግዚአብሔርን ማመስገን ይገባል አሜን እግዚአብሔር ይመስገን አሜን ስትንፋስ ያለው ሁሉ እግዚአብሔርን ያመስግን አንድ ነገር ማወቅ ያለብን ይሄን ነው የፍጥረት ሁሉ ግብ እግዚአብሔርን ማመስገን ነው አሜን ሌላ ምንም ግብ የለም እግዚአብሔር ለክብሩ ፈጥሮናል አሜን መውጣት መውረድ ሊኖር ይችላል ሸለቆ ከፍታ ሊኖር ይችላል ግን እግዚአብሔር በመጨረሻ ማድረግ የፈለገው ይሄንን ድል አድርጎ እሱ መክበር አሜን አሸንፎ መወደስ አሜን ሃሌሉያ አሜን ሃሌሉያ አሜን አንድ ነገር ላስታውሳችሁ ፈልጋለሁ እስራኤል ያንን ባህር ተከፍሎ ካለፉ በኋላ ያንን ሰቆቃ አልፎ ከመጡ በኋላ ልክ ተሻግረው እንደቆሙ የመጣው ምስጋና ነው ከበሮ ነው አምልኮ ነው ዝማሬ ነው ህዝቡም እንዲወጣ የተፈለገው እግዚአብሔርን እንዲያመልክ ነው የኔና የናንተ መጨረሻ ግብ እግዚአብሔር በእኛ ህይወት ያየው ይሄንን ነው እንድታመሰግኑ ተፈጥራችኋል እንድታከብሩ ተፈጥራችኋል በኔና በእናንተ ህይወት እግዚአብሔር ያየው ይሄንን ነው በከበረው ስፍራ በዚያ በጽዮን ከፍ ባለው ስፍራ
እግዚአብሔርን ስለ ብርቱ ስራው እግዚአብሔርን ስለ ታላቅነቱ እግዚአብሔርን ስለ ችሎታው እግዚአብሔርን ስለ ኃይሉ እግዚአብሔርን ስለ ድንቅ አሰራሩ እናመሰግነዋለን አልፈን እናመሰግነዋለን አሜን ይገርማል ራእይ ዮሐንስ በዚህ የታጨቀ የተሞላ መጽሐፍ ነው መጽሐፉ እኮ እንደዚህ ነው የሚዘጋው ያስገርማል በራእይ ምዕራፍ 5 ቁጥር 13 ላይ ያለው እስቲ እናንብብ እግዚአብሔር ከዘላለም ያየው ምን እንደሆነ ተመልከቱ በዚህ ውጣ ወረድ ውስጥ አልፈን በጽዮን ምን እንደምንሆን ተመልከቱ በሰማይና በምድር ከምድርም በታች በባህርም ላይ ያለ ፍጥረት ሁሉ በእነርሱ ውስጥም ያለ ሁሉ በረከትና ክብር ምስጋናም ኃይልም ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉም ይሁን ሲሉ ሰማሁ አራቱም እንስሳዎች አሜን አሉ ሽማግሌዎቹም ወድቀው ሰገዱ አሜን እግዚአብሔር ያደረገ ያለው ነገር በሙሉ አንድ ቀን ክብርን ተቀብሎ ለሱ ያመጣል አሜን እግዚአብሔር በእኛ ህይወት ይመሰገናል አሜን በእኛ ህይወት ይገናል አሜን በእኛ ህይወት ከፍ ይላል አሜን እና አንድ ነገር ነው የሚሆነው አብረን ከሱ ጋራ ከፍ እንላለን አብረን ከርሱ ጋራ እንነክሳለን አሜን ያበቃል ይሄ ሁሉ ያበቃል መዝሙር ውስጥ የምናየው ትልቁ ቁም ነገር ይሄ ነው ከዚህ ሁሉ ውጣ ውረድ በኋላ ምን አለ ድል አለ ምስጋና አለ ዝማሬ አለ እንዴት የሚያስደንቅ ነገር ይሄንን አየን እግዚአብሔር ይመስገን አሜን እግዚአብሔር ይሄንን እንደዚህ ብልጭ አደረገ እስቲ አስቡት ለጥቂት ደቂቃ በእውነት ዝም ብለን እንዳንወጣ እግዚአብሔር ምን እየሰራ ነው በእኛ ህይወት ምን ያከናወነ ነው እኔ እዚህ ስሰማ እንደገና ሳስበው የኔ ህይወት ነው አሁን እየሰማሁት ያለሁት በኔ ህይወት ያለፈ ያለው ነው መዝሙረኛው ያወራ ያለው በመዝሙር መጽሐፍ ውስጥ ያለው መከራው አለ ችግሩ አለ እንደ ተባለውም ቀድም ቅናአት አለ ውጪ ያለውን በማየት ብዙ ነገር አለ ግን ይሄ መጽሐፍ እንዲህ ብሎ ያበቃ እግዚአብሔር ይመስገን አሜን ከተስፋ ወደ ሃሌሉያ ይቀየራል አሜን ወደ ሃሌሉያ ይቀየራል አሜን ሃሌሉያ እንላለን አሜን ሃሌሉያ እንላለን አሜን አያበቃም እንደዚህ የኛ ታሪክ እንደዚህ አያበቃም አሜን በድል ይደመደማል አሜን በክብር ይደመደማል አሜን ይደመደማል አሜን ለዚህ ኢየሱስ አለ ምስክር እንዲህ ባለ መንገድ ያለፈ በዕብራውያን ምዕራፍ 12 ላይ የምናየው ቁልፍ ነገር ያ ነው። በዚህ መንገድ አልፎ በሰማያት በግርማው ቀኝ የተቀመጠ አለ። አሜን። ይህን መንገድ በትግስት እንድንሮጥ ሐዋርያው የሚያሳስበን ለዚህ ነው። እሱ ሮጦ ሄዶ በሰማያት በግርማው ቀኝ ተቀምጧል። አሜን። አሁን በነፍሳችሁ ዝላችሁ እንዳትደክሙ። አዎ ከኃጢአተኞች እንዲህ ባለ መቃወም የደረሰበትን እርሱ የጸናውን እርሱን ተመልከቱ ይለናል። ሳይዝል ያለፈውን መከራውን ያለፈውን በትግስት የሄደውን እርሱን ይውጣ አሁን እርሱ ከብሯል ያለኛ ነክሳቸዋል የሚለውን ታሪክ ታውቃላችሁ አይደል ያለኛ ከብራቸዋል ይላል ጳውሎስ የቆሮንቶስን መመናን ግን ቀናለ አብረን ከክርስቶስ ጋር እንነክሳለን አሜን እንደዚህ ነው የሚለው እንባዎቻችን ሁሉ ካይናችን ያብሳል አሜን ሐዘን የለም መከራ የለም አሜን ችግር የለም ሰቆቃ የለም እግዚአብሔር እርሱ አምላካችን ሆኖ ከኛ ጋር ይሆናል እኛም ከርሱ ጋር እንሆናለን አሜን የእግዚአብሔር ድንኳን በመካከላችን ይሆናል አሜን ይጠብቀናል አሜን እሱ ረፍታችን ይሆናል እሱ ሰላማችን ይሆናል ዛሬ ምንድነው ያለፋችሁበት ያለው ነገር ይሄ መቋጫ አለው ይለናል እግዚአብሔር እንደዚህ ይሄ ይቋጫል ይሄ እንዲው አያበቃም ይለናል እግዚአብሔር በድል ይጠናቀቃል በክብር ይጠናቀቃል አሜን ስሜቶቻችሁ ተጎርተዋል በአገልግሎታችሁ በመትሄዱበት መንገድ እናንተ በመታልፉበት መስመር ብዙ ውጣ ውረድ አለ ግን ይሄ እንደዛ አይጠናቀቅም መጨረሻው ልዩ ነው በእግዚአብሔር ዘንድ የታሰበው ይሄ ነው ከዚህ በፊት ተደጋግሜ እናገራለሁ ይሄንን በደንብ ውስጣችሁ ውስጥ እንዲቀመጥ እግዚአብሔር ውስጥ ያለው ነገር ለብዙዎቻችን ግልጥ ብሎ አይታይም ልክ አዲስ አበባ ውስጥ ተደጋጋሚ ህንጻ ስለሚሰራ እሱ ምሳሌ ሊሆን ስለሚችል ህንጻው ተሰርቶ እስኪያልቅ ድረስ በሸራ ይሸፈናል ወይም ደግሞ በቆርቆሮ ይታጠራል እኛ እናልፋለን በዛ በመንገድ ምን ይሆን እየተሰራ ያለው እንላለን አናየው ወይ ሐውልት ሊሆን ይችላል ታጥሯል ግን እየተሰራ ነው ውስጥ እየተሰራ ነው
እየተሰራ ነው አናጺዎች እየሰሩ ነው እየተገነባ ነው የሆነ ነገር እየተከናወነ ነው ስንሄድ የሆነ አሲዮድቅ እና ያለን የሆነ ነገር አለ ብልጭታ አለ ግን ምንድነው እንላለን ጊዜው ደርሶ ግን ሲከፈት ዋው ይሄ ነው እንዴ አስገራሚ ነው እንላለን ሪባኑ ይቆረጣል በዝማሬ በድል ሰዎች እንግዶች የከበሩ እንግዶች ተጠርተው ይመረቃል እግዚአብሔር ሊያስመርቀው የሚፈልግ የዘላለም አጀንዳ አለው አሜን በኔና በእናንተ ህይወት እየሰራ ያለው በአለም ሁሉ ዙሪያ እየሰራ ያለው አጀንዳ አለው አንድ ቀን ያ ይከፈታል አሜን እግዚአብሔር ግልጥ ያደርገዋል አሜን ይታያል አሜን ሰቆቃችን ሁሉ ያበቃል አሜን የጀመርነው መንገድ ይሄ ነው እንዲህ ከሆነ ምን ይያለን ነው አይዟችሁ በርቱ ለጥቂት ጊዜ ነው ጳውሎስ ያለው ተዚህ ላችኋል ሊገለጥ ክብር ካለው ክብር ጋር ሲመዛዘን ያሁኑ ዘመን ስቃይ ምንም እንዳይደለ ቆጥራለዋል እግዚአብሔር ብቻውን ሲመለክ ራሱ አምላካችን ይሄ ዩኒቨርሱን ሁሉ የፈጠረው እግዚአብሔር በመካከላችን ሆኖ የናዝሬቱ ኢየሱስን ፊት ለፊት ይያየን ጌታን ከበን እናመልካለን በጋራ አሜን የዚህ ጉባኤ ዴስቲኒ ይሄ ነው አሜን የኔና የእያንዳንዳችን ዴስቲኒ ይሄ ነው አሜን በጽዮን እንከብራለን አሜን ክብር ለእግዚአብሔር ይሁን አሜን እና ምን ይሁን ሀዘኑን ተውትና እናመስግን አሜን ችግሩን ተውትና እናመስግን አሜን አሁን የምናልፍበትን ትተን እናመስግን እስቲ አሜን ሃሌሉያ አሜን እግዚአብሔር እኮ በእኛ ብርቱ ስራውን ፈጽሞ አይደል እንዴ በጣም ብዙ እናመሰግንበት ጉዳይ አለ ደግሞ ይሄ እኮ ራሱ ርዕሰ ጉዳይ እግዚአብሔርን ተሰተን እንድናመልከው ያደርገል ይሄን ራሱ መረዳት እግዚአብሔርን በሙላት በፊቱ ፈሰን እንድናመልክ የሚያደርግ ጉዳይ ነው እናመሰግነዋለን እናመልከዋለን እንድንጸልይ ነው የምፈልገው በቃ በዚሁ ስሜት እግዚአብሔርን እያመለክን እንድንቀርብ ነው የምፈልገው ሲተነሱ ሁላችንን እንነሳ